ሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን አደረሰዎት። እንኳን አብሮ አደረሰን። ስሞትን ማልበል? ምስባ ሐሰን ይባላል። እንዴት ነው ረመዳን? እንግዲህ ዛሬ ይሆናል ነገ ይሆናል እየተባለ ነበር በዚህ ሁለት ቀንና የርሶ ግምት መቼ ይሆናል ብለው ነበር ቢጠብቁ የነበረው? እኔ ዛሬ ይሆናል በነበረ ገመትኩት። ዛሬ አልሆነም። እንግዲህ ረመዳን ሲመጣ ሰዎች ቀደም ብለው በተለያዩ በኢባዳ በዚክር በቁርአን ቅድመ ዝግጅት ያደርጋሉና እርሶ በምን አይነት ሁኔታ ነበር ዝግጅት ሲያደርጉ የነበረው? በጥሩ ሁኔታ አላህን በለምነን ያው አላህ ፍቃድ ይደርሳል የሚል አሳብ ነበረን። በአላህ ፍቃድ ሆኖ አሁን ደረሰ ማለት ነው። ኦኬ። ረመዳን ከስራ ጋር እንዴት ነው? እንግዲህ ጾመኛ ሆነው ስራ መስራት ከሸማች ጋር ያለው ሁኔታ የስራው የገበያ ሁኔታ ትንሽ ከበድ አይልም? እንዴት ነው ከስራ ጋር? ምንም አይልም። ምክንያቱም ያው ልምድ አለን እኛ ብዙ ጊዜ ልምድ አለን። ደግሞ ራሱ በረካው ራሱ ነው የሚያመጣው ሁሉን ነገር። ቁዋ የሚሰጥ አቅም የሚሰጥ አላህ ነው ማለት ነው። ስለዚህ ምንም ነገር ከበላ ነው አይተናነስም። ከረመዳን እንግዲህ ረመዳን የተለያዩ ድርጊቶች የሚደረጉበት ነው። ለምሳሌ ቁርአን ይቀራል፣ ሰዎች በጋራ ሆነው ያፈጥራሉ፣ ተሀጁድ ይሰግዳሉ፣ ተርሃዊ ይሰግዳሉ። እና እርሶ የትኛውን ሁኔታ ይወዱታል? እንደው ቀልቦትን የሚይዘው የሚመስጦት ነገር? ዋናው ማብላት ነው፣ ማፍጠር ለሰው ጾም ይለዋለ ሰው በትንሹም ይሁን በትልቁ አቅሙን በቻለ አቅሙ በፈቀደው ማስፈጠር ነው ደስ የሚለው ማለት ነው። ያው ከዛም በኋላ ያው ኢሻ አለ፣ ከኢሻ በኋላ ተራዊ አለ። ሰግዶ በቃ ቁርአን የሚቀራ ሰው ቁርአን ይቀራል። ከዛም በኋላ ሱቢ ሰላት ተረስቶ ይሰግዳል ማለት ነው። እንዴት ነው ብዙ ጊዜ ረመዳን ሲመጣ ተምር ይወደዳል እያሉ ሸማቾች ቅሬታ ያሰማሉ። ዘንድሮ እንዴት ነው የዋጋ ሁኔታው? ዋጋማ የመንግስት ጉዳይ ነው ይሄ። አሁን የሀገራችንም ምርት ይሁን የውጭው ምርት አሁን ያው በዶላር የሚል ስም አለው። ያው ዶላር ነው የሚባለው፣ ያው ቅጣይ አለው። ያው እኛ ባገኘነው ዋጋ መጠቀም ነው። እና እርሶ የተለየ ቅናሽ አያረጉም ማለት ነው? እንዴት አርገ እኔ ለብቻዬ ቅናሽ እንዴት አርጋለሁ? እኔ አስመጪ አይደለሁም። ኸይር እንደው ረመዳን ሲመጣ ብዙ ጊዜ ቀድሞ ወደ አእምሮ የሚመጣው ምንድን ነው? ረመዳንን ሲያስቡት ያው ትምህርት ነው። ስለሚነግዱ ነው? አይ ሳይሆን ይሄ ባሉ ነው እንትኑ ነው። በተለይ ማፍጠር ግዴታ ነው ማለት ነው። ማንኛውም ሰው የሆነ አንድ ሁለት ፍሬ መቅመስ አለበት። ጥሩ። ሁላችንም የእርሶ ስሜት ነው የሚሰማን። ምን ያስተላልፋሉ መልእክት? እንግዲህ በርካታ ተመልካቾች አሉና ምን ማስተላለፍ የሚፈልጉት መልእክት ምንድን ነው? ማስተላለፍ የምፈልገውማ አገራችን ሰላም ትሁን፣ በሰላሙ መንገድ ጾማችን በአግባቡ ጾመን በአግባቡ መፍታት እና አቅማችን በፈቀደ መጠን ደግሞ ሰዎችን ያስፈጠርን እኛም ያፈጠርን በአቅም በፈቀደ ነው እንግዲህ የሚያዘው። ያለ አቅም የሚያዝ ነገር የለም። ግን የሆነ ነገር ግን ሰውን ማስፈጠር ግዴታ ይላል ማለት ነው። የሆነ ነገር ግን የሆነ በአቅሙ ደረጃም ቢሆን ሳምቡሳ ይሁን ቴምር ይሁን የሆነ ነገር ግን አቅሙ ከፈቀደ ደግሞ በሬም አብዶ መካፈል ይቻላል። አዎ በሬም ማረግ ይችላል። ኸይር እሺ። ለወዳጅ ዘመደሾ እንኳን አደረሶ የሚሉት ካለ እድሉ ልስጦት። አዎ ወዳጅ ዘመድማ ሁሉ የኢትዮጵያ መላ የኢትዮጵያ ሙስሊሞች በአጠቃላይ እንኳን አደረሳችሁ። ልጆቼ መሐመድ ምስባ፣ ሮይዳ ምስባ፣ በቃ በአጠቃላይ ለልጆቼ በአጠቃላይ ለሁሉም እንዲደርስ ለመላ ኢትዮጵያ ሕዝብ በአጠቃላይ እሺ። እኛም ለእናንተም ጭምር ኸይር። እኛም ለእርሶ መልካም የጾም ወር እንዲሆን ከልብ ነው የምንመኝልዎት። ቢላል ሚዲያ ከልብ ያመሰግኖታል። መልካም የጾም ወር ይሁንልዎት። እሺ ለሁላችንም ኸይር። ሰላሙ አለይኩም። አላህ ይስጥልን። ሰላሙ አለይኩም ወራህመቱላህ።